የትግራይን ህዝብ ህልውና ለማረጋገጥ የሚደረገው ህዝባዊ ትግል በጾታ በሃይማኖትና በኑሮ ደረጃ የማይገደብ ትግል ነው። የፋሽቱ ቡድንና ወራሪ ኃይሎች በትግራይ ህዝብ ላይ የሚፈጽሙት ጄኖሳይድ ለመመከት በተለያዩ አውደ ግንባሮች አቅሙ የፈቀደ ሁሉ ወደ ግንባር መዝመቱ ይታወሳል። ታዲያ በዚህ ትግል የትናንት ታጋዮችና የዛሬ አደራ ተቀባይ ታጋዮች በቅንጅት እየተደረገ ያለ ሲሆን ታጋይ ማሚትም የደርግን ስርዓት ለመገርሰስ በ1976 ዓ.ም በተደረገው ትግል የራሷን አስተዋጽኦ ያበረከተች ነባር ታጋይ ነች። ጥቅምት 24 2013 ዓ.ም በትግራይ ህዝብ ላይ የታወጀው ጄኖሳይድን ለመመከት ስትል ህዳር 17 2013 ዓ.ም በድጋሚ ወደ ግንባር በመዝመት እስካሁን በትግል ላይ ትገኛለች። ይህ ትግል ታዲያ ለታጋይ ማሚት ከልጅ ልጇ ጋር በጋራ ያሰለፈ በመሆኑ ግርምትን የፈጠረ ሲሆን የህልውና ትግሉ የሁሉም ወገን ተሳትፎ የታከለበት መሆኑን ታነሳለች። ወድ ወደይ ስለዝኾነ አቦኡ ወፅኤ ለዝቆል ኣረኺብ ክየደ ኢልኒ ኣይ የተረኸብና ይክእልሽ የድሕና ኢልና ሰውኢልና ኣጋጣሚ ኮይኑ ሕዝ ተረኺብና ኣለና ማለት እዩ። የልጅ ልጄ ስለሆነ አባቱ ግንባር ላይ አላገኘሽም ወይ ብሎ ጠይቆኝ ነበር። እኔም እንደማፈላልገው ነግሬው ተለያየን። አጋጣሚ ግን ይኸው እዚህ ተገናኘን። ወደ ትግል ለመውጣት የሚያደርጉ ነገሮች አሉ። ከህልውና ጋርም የተያያዘ ስለሆነ አንድ ሰው ሄዶ ትግሉን ይሸፍናል የሚባል አይደለም። ልጄ ሲሄድ እናትም ጎረቤትም አብሮ ሲዘምት የሁላችንም ተደምሮ የትግራይ ህልውና እንዲረጋገጥ ማድረግ ይቻላል። ወጣቱም ከትውልድ ወደ ትውልድ ታሪክ በመወራረሱ ትግሉ ጥሩ ይሆናል። እኛም ይኸው እዚህ ተገናኝተናል። ለዚህ ትግል ልጄ የልጅ ልጄ ብቻ ይሸፍነዋል አይባልም። እኛም ወጥተናል። ወጽና ለና አጋጣሚ ሆኖ እዚህ ተረኺብና ለና ጣዕሚ ሸቀለት ነርና ግድፎ በጣም ይጨነቅ ነበር። ከመሬት በላይ ትገኝ ይሆን ብዬ አስብ ነበር። እሷም እንደኔ ትጨነቅ ይሆናል እኮ። ግን እኔ በጣም አዝኜ ነበር። አምላክ ግን አገናኝቶን ለዚህ በቅተናል። በጣም ገርሞኛል። እሷ አያቴ ነች። ከልጅነቴ ጀምሮ ከአባቴ በላይ ተንከባክባ ነው ያሳደገችኝ። አሁን ስላገኘኋት ደስ ብሎኛል። እንግዲህ አያቴ ብሎ መጥራት ቀርተዋል። ጓድ ነው እምላት። ከአሉላ አባ ነጋ ዘመቻ እስከ የንጋት ዘመቻ ከትግራይ መሬት እስከ አማራ ክልል ሰራዊት በማዋጋትና በመዋጋት የትግራይ ሰራዊት በሚያስመዘግበው አንጸባራቂ ድል የድርሻውን አስተዋጽኦ አበርክቷል። ይዓድም ዝተጓዓዝና ውፍር ኣላ ተሰይሙ 11 ሰነ ውግን ገጥሞ ሰኔ 11 ወደ አብይ ዓዲ እንደተጓዝን ዘመቻ አሉላ አባ ነጋ ተሰየመ። ወዲያ ውጊያ ጀመርን። ነገር ግን አስደናቂ ድል ነበር ያስመዘገብ ነው። በብቃት ያኔ የቲም መሪ ነበርኩ። በጥሩ ሁኔታ እያዋጋሁ ነበር። ከጓደኞቻችን ጋር በመሆን ድል ተጎናጽፈናል። ከዛ የጋንታ መሪ ሆንኩኝ። ወደ አፋርም ተጓዝን። ሸዋሮቢት ላይ ሄደን ደግሞ ያጋጠመኝ የጠላት ኃይል ወደ 5 የሚሆኑ የሆነ ቦታ ላይ ተደብቀው አገኘናቸው። ክላሽናቸውን ወንድሜ እንካ ብለው ነበር የሰጡኝ። ይሄ የሚያሳየው ዓላማ እንደሌላቸው ነው። መጀመሪያ አንዱን ድሽቃ መጣሁት። ሁለተኛው ድሽቃ ለማምጣት ሄጄ ነው ጉዳት የደረሰብኝ። አሁን ላይ ጥሩ ሕክምና ተደርጎልኝ በጥሩ ሁኔታ ላይ እገኛለሁ። ጽቡቅ የዘለው የፋሽቱ ቡድንና ግብረ አበሮቹ የትግራይን ሕዝብ ለማጥፋት ያቀዱትና እየተገበሩት ያሉት ጄኖሳይድ መልኩን እየቀያየሩ ቀጥለውበታል። እነዚህ ትግል ያገናኛቸው የአንድ ቤተሰብ አባላት የፋሽቱን ተግባር በውል በመገንዘብ የትግራይን ህዝብ ህልውና ለማረጋገጥ አሁንም ዝግጁ መሆናቸውን ገልጸዋል።